ሰላም ጤና ይስጥልን ተመልካቾቻችን ከእለት ዌብሪጅ ሚዲያ ዜናዎች ጋር ዮም ዩ አበበ ነኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ማሌዥያ ኳላላምፑር ገቡ በብሪክስ ጉባኤ የነበራቸውን ቆይታ ያጠናቀቁት ጠቅላይ ሚኒስትር አብይ አህመድ ና ቀዳማዊ ትመቤት ዝናሽ ታያቸው ከሚኒስትሮች ልኡካን ቡድን ጋር በመሆን ለይፋዊ የስራ ጉብኝት ማሌዥያ ኳላላምፑር ገብቷል። በዛሬ ዕለት 117ኛው የመከላከያ ሰራዊት ቀን በተለያዩ ዝግጅቶች በድምቀት ተከብሮ ውሏል 117ኛው የመከላከያ ሰራዊት ቀን ፕሬዝዳንት ታያስ ቀስላሴን ጨምሮ የመከላከያ ሚኒስትር ኢንጂነር አይሻ መሐመድ የጦር ኃይሎች ጠቅላይ ማጆር ሹም ፊልድ ማርሻል ጁላ እና ከፍተኛ የመንግስትና የሰራዊቱ አመራሮች በተገኙበት ተከብረዋል በዚሁ ወቅት ፕሬዝዳንቱ ባደረጉት ንግግር የሀገራዊ አንድነታችን መሰረቱ በመከላከያ ሰራዊቱ ላይ የቆመ ነው ብዙ ኢትዮጵያውያን ለዘመናት የከፈሉት መስዋዕትነት ደግሞ ለዚህ ሂደት ያልተቋረጠ ነው ብለዋል ኢትዮጵያ በመከላከያ ሰራዊቱ ጸንታ መቆሟን የጠቀሱት ፕሬዝደንቱ ይህም ምንጊዜም ሲዘከር የሚኖር ሀቅ መሆኑን አስረድተዋል የኢትዮጵያ መከላከያ ሰራዊት ከመቼውም ጊዜ በላይ በሙሉ ዝግጁነት ላይ እንደሆነ የተናገሩት ፕሬዚደንቱ ሰራዊቱ እየሰራቸው ያሉ ስራዎች ከሀገርም ባለፈ ለአፍሪካ ምሳሌ መሆናቸውን ያስገነዘቡት ፕሬዚደንት ታዬ የኢትዮጵያ መከላከያ ሰራዊት ገድል በኢትዮጵያውያን ልብ እንደሆነ አንስተው የዘውትር ዝግጁነቱ ተጠናክሮ መቀጠል እንዳለበት አሳስበዋል የመከላከያ ሚኒስትር ኢንጂነር አይሻ መሐመድ በበኩላቸው የመከላከያ ሰራዊቱ ቀንን ስናከብር ፈተናዎችን በድል እየተሻገረ ሀገር ያጸናውን ጀግና ሰራዊት እያመሰገንን ነው ብለዋል እለቱ ሀገር ላቆመው ሰራዊት ምስጋና የሚቀርብበትና ለሀገራችን ያለንን አለኝታነት የምናሳይበት ነው ብለው ሀገር ለመጠበቅ የህይወትና የአካል መስዋዕትነት በመክፈል ኃላፊነቱን እየተወጣ ለሚገኘው የሀገር መከላከያ ሰራዊት ከፍ ያለ ክብር እንደሚገባው የገለጹት ሚኒስትሯ ሀገርን መጠበቅ ክብር ነው በማለት ኢትዮጵያ በጀግኖች ልጆቿ ጸንታ እንደምትቀጥል ተናግረዋል ከዚሁ ዜና ሳንወጣ ኢትዮጵያን ከነ ሙሉ ክብሯ ለትውልድ ለማሻገር ባለፉት አመታት የደሞ ዋጋ ተከፍለዋል ያሉት ደግሞ የጦር ኃይሎች ጠቅላይ ኢታ ማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው ፊልድ ማርሻል ብርሃኑ በዚሁ 117 ተኛው የመከላከያ ሰራዊት ቀን ክብረ በዓል ላይ ባደረጉት ንግግር በሰራዊት ግንባታ ኢትዮጵያ ቀዳሚ ከሆኑ ሀገራት መካከል መሆኗን ጠቅሰው በአካባቢው ባላት ስልታዊ ጠቀሜታ አንጻር ጠላትን ለመመከት የሚችል ሰራዊት እንዳላት አረጋግጧል የውጭና ታሪካዊ ጠላቶች ኢትዮጵያን ለማዳከም በውስጣችን ጥላቻ ዘርተዋል ያሉት ፊልድ ማርሻሉ ጠላቶቻችን ራሱን በራሱ የሚያጠፋ ሀገር እንዲኖር ቢሰሩም በእኛ በኩል እየተከናወኑ ባሉ ስራዎቻችን ደግሞ ጠላቶቻችን የበለጠ ተጨንቀዋል ብለዋል ይህንን ለመመከትም የመከላከያ ሰራዊታችን ህይወቱን ከፍሎ ሰላምንና ልማትን ለማረጋገጥ ዋስትና ሆኗል ያሉ ሲሆን ታላቁ ህዳሴ ግድብን ለፍሬ ለማብቃት ሰራዊቱ እስከ መጨረሻው እየሰራ እንደሚገኝ ገልጸው ህዝብን መነሻ በማድረግ ለስልጣን ከውጭ ኃይሎች ጋር የሚሰሩ አካላትንም አይቀጡ ቅጣት እየቀጣን ነው ሲሉ ተናግረዋል አሁን ላይ ሰራዊቱ በያቅጣጫው አስቸኳይ አቅምን ገንብቷል በሰው ኃይልም ይሁን በቴክኖሎጂ ሁሉንም ሟላ የቀጠናው አስፈሪ ኃይል መሆኑን ያብራሩት ፊልድ ማርሻሉ ኢትዮጵያ በጦርነት እየተፈተነ በእሳት ውስጥ ሆኖ የወጣ ሰራዊት ባለቤት ሆናለች ብለዋል ፊልድ ማርሻል ብርሃኑ ጁላ ንግግራቸውን ሲያጠቃልሉ በዚህ ሰራዊት ግንባታ ውስጥ ደግሞ ሀላፊነታቸውን ለተወጡሉ ሁሉ ምስጋና ይገባል ሲሉ ተናግረዋል ሀገራት የእዳ መክፈል አቅማቸው እየታየ የእፎይታ ጊዜ ሊያገኙ እንደሚገባ የገንዘብ ሚኒስትር ዳይታ ዶክተር ዮብ ተካሌኝ ተናገሩ የኢትዮጵያ ከፍተኛ የሉካን ቡድን በዓለም አቀፉ የገንዘብ ድርጅት ና በአለም ባንክ አመታዊ የጋራ ጉባኤ ላይ የተካፈለ ይገኛል ልኩ የአለም አቀፉ የገንዘብ ድርጅት ና የአለም ባንክ አመራሮች እንዲሁም የቡድን ሀያ የወቅቱ ሊቀመንበር የሆነችው ብራዚል በመሩት የግሎ ባሉ አላዊ የእዳ ድርድር ጉባኤ ላይ ተሳትፈዋል በጉባኤው ላይ የገንዘብ ሚኒስትር ዳይታው የእዳ ሽግሽግን በተመለከተ ኢትዮጵያ ያላትን ተሞክሮ ያጋሩ ሲሆን ሀገራት እዳቸውን ለመክፈል የሚያደርጓቸውን በጎ ጥረቶች እየታዩ በፍጥነት ጊዜያዊ የዕዳ ክፍያ ፎይታ እንዲያገኙ ማድረግ እንደሚያስፈልግም አብራርተዋል የዓለም አቀፉ የገንዘብ ድርጅት ፕሮግራሞች በቦርዱ መጽደቅን ተከትሎ ባሉት ስድስት ወራት ውስጥ የዕዳ ማሸጋሸግ ሂደቱ የሚጠናቀቅበት አሰራሪ ማስፈን አዲስ ሀሳብም አቅርበዋል የስብሰባው ተሳታፊዎችም የዕዳ ሽግሽግ ሂደት ውጤታማነት ተገማችነትና የጊዜ ሰሌዳ አስፈላጊነት ላይ ተስማምቷል ኢትዮጵያ ከፖሊዮ ነፃ ለመሆን ከምንጊዜም በላይ ተቃርባለች ሲል ዩኒሴፍ ገለጸ የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ኢትዮጵያ ከፖሊዮ በሽታ ነጻ ለመሆን ከምንጊዜውን በላይ ተቃርባለች ሲል ትላንት ጥቅምት 14 ቀን 2017 ዓ ም ባወጣው መግለጫ አስታወቀ ቀሪ ፈተናዎች ቢኖሩም በተጠናከረ ዘመቻ መውጣት ይቻላል ሲል አሳስበዋል ኢትዮጵያን ከፖሊዮ የጸዳች ለማድረግ በመንግስት በልማት አጋሮች ግንባር ቀደም በሆኑት የጤና ሰራተኞች ተነሳሽነት ጉልህ መታየቱን ጠቁመዋል ሆኖም አሁንም ቀሪ ፈተናዎች እንዳሉ ጠቁሞ በተለይም በቅርቡ በጎረቤት ሀገራት የታየውና ክትባት አመጣሽ መሆኑ የተገለጸው የፖሊዮ ቫይረስ ሲቪዲፒ ዲፒቪቱ ወደ ሀገሯ እንዳይገባ ከፍተኛ ስጋት ላይ መሆኗን አመላክቷል ክትባት አመጣሽ መሆኑ የተገለጸው የፖሊዮ ቫይረስ ሲቪዲፒቪቱ በጎረቤት ሀገራት እንደ አውሮፓውያን አቆጣጠር በ 224 በ14 ሰዎች ላይ መታየቱን ሪፖርት መደረጉን ጠቁሟል እንደ አውሮፓውያኑ አጣጠር ከ 2019 ድረስ ባሉት ጊዜያት 65 የሚደርሱ ሰዎች በቫይረሱ መጠቃታቸውን ሪፖርት ተደርጎ እንደነበር አስታውሷል ኢትዮጵያ ይህ በጎረቤቶቿ የታየው የፖሊዮ ቫይረስ በህጻናት ላይ እንዳይደርስ ለማድረግ በጊዜ የለኝም መንፈስ ህጻኖቶቿን እየከተበች ነው ሲልም አስታውቋል የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በመግለጫው ከፖሊዮ በሽታ የጸዳች ኢትዮጵያን ለማየት ሁሉም ባለድርሻ አካላት ጥረታቸውን አጠናክሮ እንዲቀጥሉ ሲልም አሳስበዋል ከፖሊዮ በሽታ የጸዳች ሀገር ለመፍጠር ፈጣንና ጠንካራ ምላሾች መስጠት እንደሚያስፈልግ የገለጸው ዩኒሴፍ በተጨማሪም መደበኛ የክትባት ፕሮግራሞችን ማጠናከር ለሁሉም ተደራሽ ማድረግ እንደሚገባ ጠቁመዋል አቶ ታዲዮስ ታንቱ በስድስት ዓመት ከሶስት ወር ጽኑ ስራትና በገንዘብ መቀጮ እንዲቀጡ ተወሰነ አቶ ታዲዮስ ታንቱ በተከሰሱበት የጥላቻ ንግግር ማሰራጨትና ግጭት መቀስቀስ ወንጀል በስድስት ዓመት ከሶስት ወር ጽኑ በ በሀያ ሺህ ብር የገንዘብ መቀጮ እንዲቀጡ ተወሰነ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና ህገ መንግስታዊ ጉዳዮች ወንጀል ችሎት አቶ ታዲዮስ ታንቱን በተከሰሱበትና ጥፋተኛ በተባሉባቸው ሶስት ክሶች ነው የጽኑ ስርዓትና የገንዘብ ቅጣት የጣለባቸው አቶ ታዲዮስ ታንቱ የጥላቻ ንግግር በማሰራጨትና የእርስ በርስ ግጭት መቀስቀስ ወንጀል ፈጽመዋል ተብሎ በፍትህ ሚኒስቴር በተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ህግ በኩል ተደራራቢ አራት ክሶች ቀርቦባቸው እንደነበር ይታወሳል ብሪክስ በጉባኤው መጠናቀቂያ ላይ ስለ መካከለኛው ምስራቅ ቀውስ ምን አለ ባሳለፍነው ማክሰኞ ጀምሮ በሩሲያ ካዛን ከተማ ሲካሄድ የነበረው 6 ኛው የብሪክስ አባል ሀገራት የመሪዎች ጉባኤ በትላንትና ሁለት ተጠናቋል የዘንድሮ ጉባኤ ከምዕራባውያን ተጽዕኖና ማዕቀብ የተላቀቀ አማራጭ የፋይናንስ ስርዓት መዘርጋት በአባል ሀገራቱ መካከል የልማት ባንክ ማቋቋምና የመግባቢያ ገንዘብ ማስተዋወቅ ላይ ትኩረቱን አድርጓል ከዚህ ባለፈም የዩክሬን ና የጋዛ ጦርነት በጉባኤው ሰፊ ትኩረት ከተሰጣቸው ጉዳዮች መካከል ይጠቀሳሉ ምንም እንኳ የትኛውንም ግጭት ለማስቆም ሊጠቀስ የሚችል የመፍትሄ እርምጃ ባይቀርብበትም ተሳታፊዎቹ በሁለቱ ስፍራዎች እየተስፋፉ የመጣውን ጦርነት መቆም እንደሚኖርበት ሰላማዊ መፍትሄዎች ወደፊት መምጣት እንደሚኖርባቸው አጽኖት ሰጥቷል የቻይናው ፕሬዚደንት ሺ ጂንፒንግ ና የህንዱ ናሬንድራ ሞዲ በዩክሬን እየተካሄደ የሚገኘው ጦርነት እልባት እንዲሰጠው ጠንካራ ሀሳብ ከሰነዘሩ መካከል ይጠቀሳሉ ቻይና ለዩክሬን ግጭት የፖለቲካ እልባት ትፈልጋለች ያሉት የቻይናው ፕሬዚደንት ሁኔታውን ቀ ተጠቅሞ ለማርገብና ለፖለቲካ ልባት መንገዱ ለማመቻቸት ያግዛል በተባለው ቤጂንግ ና ብራዚል ያቀረቡት ሀሳብ ላይ መመካከር እንደሚገባ አሳስበዋል የመካከለኛው ምስራቅን በተመለከተ በጋዛ ሁሉን አቀፍ የተኩስ አቁም እንዲኖር በሊባኖስ እየተስፋፋ የሚገኘው ጦርነት እንዲቆምና ና እስራኤል ና ፍልስጤም ራሳቸውን የቻሉ ሀገራት ሆነው የሚቆሙበት የሁለት ሀገር መፍትሄ ቱ ስቴት ሶሉሽን መመለስ አለበት ብለዋል የሩሲያው ፕሬዝደንት ቪላዲሚር ፑቲን በእስራኤል ና ኢራን ከፍተኛ ውጥረት ውስጥ መግባታቸውን ተከትሎ መካከለኛው ምስራቅ ሁሉን አቀፍ ጦርነት አፋፍ ላይ እንደሚገኝ ለጉባኤው ተናግሯል በተጨ ተጨማሪም ፍልስጤማውያን የሀገርነት እውቅና እስካላገኙ ድረስ የታሪካዊ ኢፍትሐዊነት ሸክም ስለሚሰማቸው ቀጠናው በቋሚ ቀውስ ውስጥና በቀጣይ ግጭት ውስጥ ሊዘልቅ እንደሚችል ፑቲን አሳስበዋል የዓለም አቀፉን ማህበረሰብና ዓለም አቀፍ ተቋማትን በተለይ የተባበሩት መንግስታት ድርጅት የጋዛን ጦርነት ማስቆም ባለመቻሉ የወቀሱት የኢራኑ ፕሬዚደንት መሱድ ፔዘሽኪያን ዝምታው መቀጠል የለበትም ብለዋል የጦርነቱ ነበልባል በጋዛ ሰርጥና በሊባኖስ ከተሞች መቀጣጠሉን ቀጥለዋል አለም አቀፍ ተቋማት በተለይ ደግሞ የተመድ የጸጥታው ምክር ቤት የዓለም አቀፍ ሰላምና ደህንነት ጠበቃ በመሆን የዚህ ኢንቨስቲንግ ቀውስሳት ለማጥፋት አስፈላጊውን ብቃት የላቸውም ብለዋል ፕሬዚደንቱ የብሪክስ መሪዎች በጋራ የአቋም መግለጫ ላይ በ1967 ዓ ም በነበረው የድንበር ውሳኔ ለዓላዊ ነፃ ነጻ የሆነች ፍልስጤም በሀገራት እንድትመሰረት ጥሪ አቅርበዋል ተመልካቾቻችን የዕለቱ የብሪጅ ሚዲያ ዜናዎቻችን እኝን ይመስሉ ነበር ወቅታዊ ጉዳይ ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን ይቀጥላል መልካም ምሽት